የኢትዮጵያ የእድገት ፈተና አንድም ብዙ ጊዜ በውስጥ ማንዳዎች ኮዳቸው አልፎ ለሀገርና ለህዝብ የማያስቡ የጽንፍ ተጓዦች እክል ሲገጥሙ፣ በሌላ በኩል ግን እድገቷ በሚያሳስባቸው የውጭ ሀገራት ተጽዕኖዎች መበርታቱ በዋናነት ይገለጻል። እንደ አሸባሪው ህወሓት የህዝብና የሀገር ጠላት አይነቱ ደግሞ የኢትዮጵያ መዳከም ሰርግና ምላሻቸው ለሚሆንላቸው ሀገራት ቁልፍ መሳሪያቸው ሆኗል። የስሜኑ ጦር አሁን ያለንበት ሁኔታ ማለት ነው። ስለዚህ ያለንም ግፊት ያለው ምንድን ነው? ኢትዮጵያን መበታተን የሚለው ነገር አጀንዳ አለ። መበታተን ከሚለው አጀንዳ አንዱ እቅዳቸው እነ ሉጥፊ ዘከርያ፣ እነ ዶክተር አልፈቂህ የሚባሉ፣ እነ ዶክተር አማል የሚባሉ የአህራም የጥናትና የምርምር ባልደረቦች ምንድን ነው ያሉት? ኢትዮጵያን ለማጥፋት ከተፈለገ የውስጥ አካሏን መበታተን አንድነቷን ቤኒሻንጉልን ወደ ሱዳን መተርበት አዲስ ካርታ ዘጋጅቷል። በአጋጣሚ ቤኒሻንጉል ወደ ሱዳን፣ ጋምቤላን ወደ ደቡብ ሱዳን፣ ኡጋዴን ወደ ሶማሊያ፣ አፋር ወደ ጅቡቲ፣ ትግራይን ወደ ኤርትራ የምናደርግበት መሰራት አለበት ተብሎ የተጀመረ ኦፕሬሽን ነው። 2013 ዓ.ም ተመረተ ለኢትዮጵያ እጅግ ፈታኝ ወቅት የጠላት ኃይሎችም ከኢትዮጵያ ተጻራሪ ከሆኑ ኃይላት ጋር በመሰለፍ ኢትዮጵያ የምታከናውናቸውን አበይት የአመቱ ተግባራት ለማደናቀፍ እጅግ ብዙ ተጉዟል። የሙሊቱ ጉዳይ በተመለከተ ቁጥር አንድና ቁጥር ሁለት ሙሊቱ ሲመጣ በእኛ ላይ ያልተሰነዘረ ያልተደቀነ ኃይል አልነበረም። ግን የሚገርም ነገር በአስቸኳይ እኛ ባልጠበቅነውም ሁኔታ እኛ ባላቀነው ፈጣሪ በራሱ ኃይል ሞላው ያን ግድብ። ኢትዮጵያውያኑ በተለይ ከሳውዲ አረቢያ በማባረር ሀገር ማዳከምና መንግስትን ማስወገድ የሚለው የግብጾቹ የሴራ መንገድ ሌላኛው የሀገር ፈተና የነበረም ጉዳይ ነበር። ሰኔ ሁለት ላይ የግብጽ ፕሬዝዳንት የሳውዲ አልጋ ወራሽን ልዑል መሐመድ ቢን ሰልማንን ጠሩ ወደ ሸርም ሼክ ወደሚለው መዝናኛቸው። እዛ ላይ ሄደው ተጠርተው በኢትዮጵያ ላይ ተጽዕኖ ለማድረግ ጥረት ተደረገ። ያ ጥረት ምን ነበረ? ጥረቱ በሳዑዲ አረቢያ የሚኖሩትን ኢትዮጵያኖች በሙሉ አድነው እንዲመለሱ የሚል ትእዛዝ ነበር የተሰጣቸው። ይሄ ከምን አንጻር ነው? በስራ አጥነትና በኢኮኖሚ ለማጨናነቅ ሆን ተብላ የተሰራች የቤት ስራ ነበረች። ልዑሉም ወደ ጅዳ ወደ ሳውዲ አረቢያ ከተመለሱ በኋላ ጄኔራል ሞቅቢል ለአምር የሚባል የልዩ ብርጌድ አዛዥን አዘው ኢትዮጵያኖች ካሉበት ታድነው ወደ ሀገራቸው እንዲገቡ ተባለ። 42,000 ኢትዮጵያኖች ታፍሰው መጡ። ቀሪውም በጉዞ ላይ ነው ማለት እንችላለን። ይሄም አንዱ ተጽዕኖ ነበር በኛ ላይ። የሱዳንና የግብጽ ያልተቀደሰ ጋብቻ የአሸባሪው ህወሓት የጽንፍ መንገድ ኢትዮጵያን ያፈርሳል የሚለው ቅዠት ግን በኢትዮጵያውያኑ አንድነት እየተቀለበሰም ይገኛል። የኢትዮጵያ ህዝብ አሁን አንድነቱን ያጠናከረበት የታየበት ሁኔታ ነው። የዓለም ሜዳ ሌላው ቀር ግብጽ ውስጥ 4,000 ሚዲያዎች አሉ እና 4,000 ሚዲያው በሙሉ የሚያቦካው የሚጋገረው እዛ ላይ ስለሆነ አሁን እኛ ይሄን ሰብረን ካለፍ የኢትዮጵያ ታላቅነቷን መሰረት የምትጥልበት አጀንዳ ነው። ይሄ ነው እንግዲህ ጠቅለል ባለ መልኩ ያለፈው አጀንዳ። አባቶች ደማቸውን አፍሰው አጥንታቸውን ከስክሰው ያወረሱን ሀገር ለማስቀጠል ግን ጊዜው አሁን ሆኗል።